سلام سلام የምትፈልገው ነገር አለ እንድንፋታ ፈልጋለሁ ይሄ በር ለምን ነበር የተከፈተው ይሄን እንኳን አላቅም ነበር ግንስ እንዴት ተዘጋ የዚህ ታሪኩ የመጀመሪያው ከ7 አመት በፊት ነበር በአንድ የመጀመሪያ ቀን የትምርት የጀመርኩበት ቀን ነበር እና ለዛን ቀን ደግሞ እየተዘጋጀው ነበር ለመጀመር እና ከታይፕሲ ኮሌጅ ላይ የኛ ራገብ ወንድ እሱ የመልካ እንኳን ደህና ንግግር እያደረገ ነበር እኔ ይሄን ያህል ነው መናገር የምፈልገው ይሄ ኮሌጅ ሳይሆን በቃ አንድ ዩኒቨርሲቲ ነው ምክንያቱም እናንተ እዚህ ትምርት ብቻ ሳይሆን እዚህ ትልቅ ሰው ትሆናላችሁ 3 አመት አይደለም እናሳልፈው በጣም ብዙ ቀናቶችን እናሳልፋለን እንኖራለን መጣላት ሊኖር ይችላል ወይ ሞደቅ መነሳት አለ ግን ይሄን በዚህ ፓርቲ ላይ ብዙ ነገሮችን እናሳልፋለን እኔ አንድ ነገር ነው በቃ ፍላጎቴ መቼም በእንደዚህ ፓርቲ ይሄን ስለተመረጥኩ አመሰግናለሁ መቼም የዛሬውን ቀን ለነገው ተስፋ ያሳያችኋል የሚያሰቅም የሚያለቅስም ቀን ልናሳልፈን እንችላለን ሁሉ ጊዜን ማስታወስ ይኖርባችኋል ምክንያቱም አንዳንድ ትዝታዎች እነሱ መቼም ሳናውቃቸው ይደርሱብናል ሌላም አንድ ነገር አለ ምንም መጋጨት የለም አሁን ጀምሬ ስጸልይ ነበር ሌላ ሴት እንዳትመጣብኝ እያልኩ እኔ እንኳን እቃ ማስቀመጥበት ቦታ የለኝም አንቺ ቀደም ሊቀመጥ ነው አየኔ ቃማ ትንሽ ነች እኮ አያቴ እዚህ አካባቢ ነው የምትኖረው ቀሪውን እቃው እዛ ማስቀመጥ ይችላልው እና በቃ አንድ ነገሮችን እዚህ አስቀምጣለሁ ጫማዎችስ ሁለት ጫማ ነው እዛ ቆም ሳጥኑ ላይ መሆን ይችላል በቃ ደሃል እዚህ ነው እኮ የምወደው ከዚህ በኋላ አንቺ ለኔ ጥሩ ጓደኛዬ ነሽ ላቭሊን ቾድሪ ከማታ ሱንድሪ ፓኒፈት አካባቢ ከኮንጂላን ፈርመንደት በእንደዚህ ትንሽ ህይወት ላይ እንደዚህ ተዋወቀን መድሪ ቾድሪ እና የቺቾሪ ንግስቷ ከሷ ሌላ የህይወቴ በጣም ትልቁ ጥሩ ቀን የጀመርኩበት
ላቭሊ ነው የኔ የአባቴ ስም ጥሩ ነው ሲታዩም ቆንጆ ናቸው አይደል እንደኔ ከዚህ ማን መማር ይፈልጋል ና ይሄ ሽታው እንዴት ነው ወንድሜ እንደዚህ በቃ ሲጧቱን ገለጥ ያርግልን ሲስጠን አትጨነቂ አይዞሽ ተመልከች ይሄ እንደዚህ አይነት ወንድ ትመስላለች ይሄው የመጀመሪያው ውሃ ሚል ከጠጣማ መጀመሪያ እንዴት ነው የምትሆነው አንተ መሰለኝ የምታወራው አለቃ እነዚህማ ነገሮቹ ግራም ያጋቡ ናቸው እንደዚህ አይነት ወንድነት አይቻላቀም እኔ አንቺ የፓንትሽ ከለር ምንድነው ይቺ አንቺ ጓደኛ አይደለሽም ዞር በይ ሰምተህ ታውቃለህ አለቃ ከሩቅ ገጠር አንድ ህፃን ልጅ ሲያለቅስ እናት ምን ትላለች ታኛ አለበዚያ አዲስ ገቢ ሴቶች ይመጣሉ እስከ አሁን እኛን አላዩንም አይደለ የፍሬሾች ፓርቲ እኔ አዲስ ገቢዎች ፓርቲ ላይ ነው መሄድ በጣም ፈራለሁ ባክሽ አይዞሽ ያጂ አይውልሽ እዛ ጋር ነይ አሁን ነይ ሼር ላርግሽ አሁን አንበሳ ነው ማድረግሽ እዚህ ስሚ ዳብራም ለገስቴ አንቺ ዳብራሽ ልቧ የጠፋ ሴት አንቺ ነው አቤት መቤት አንቺ እዛ ጋር ይታይሻል ያ ነጭ ፊት ሄደሽ ለሱ አንቺ ተንጂ ለሱ ሄደሽ እንደዚህ በይው ሱሪ ሂጂ አይዞሽ ሱሪ ላይ ቆሟል ወይ የሆነ ነገር አንተ ተመልከች አንተ ያንተ ሱሪ ላይ ቆሟል እነዛ ናቸው በያሉኝ አቺ ምንድነው እልህ እንደዚህ አዲስ ገቢዎች ጮክ ብሎ ሲያወሩ መጨረሻውን ታውቃለህ እንዴ በጣም ይቅርታ አላወኩም ነበር ምን መሰለሽ ዛሬ አይደለ የጀመርኩት አዲስ ገቢ አይደለ ስለዚህ ምንም ሐሳብ የለኝም ለእንደዚህ አይነት ነገር በይ አዲስ ገቢ አይደለም አምልጪ ለብሉ እሺ ነይ ቀሚስሽን ወደ ላይ አድርጊ ምን ቀሚስሽን ወደ ላይ አድርጊ ለምን እኔ ስላዘዝኩሽ ነው ቀሚስማ በሁለት ሰው ፊት ለፊት ብቻ ነው ሊወልቅ የሚችለው ፊት ለፊት ጀግናዬ የምትለውና ወይ ደግሞ ሴት ፊት ለፊት እዚህ ጋር ኮሎቱም አንድም የለም አንተ ከልጆች እንደዚህ ማድረግ ለምን አትተውም አትፍሪው ባክሽ ይሄንን ካንቺ የበለጠ እዚህ ሁሉም እኮ ፈሪ ናቸው እነዚህ ሁሉ እነሱም አይን አርግ የሚሉሽ እነሱም ደርሶባቸዋል በየአመቱ እዚህ እየተቀመጡ በቃ እየተበቀሉ መሆኑን አስቢው የምታረጉትን መቼም ያድርጉ አንቺም እነሱ የሚልሽ አድርጊ የሚቀጥለው አመት ደግሞ አንድ አዲስ ገቢ አንቺ እዚህ ቁጭ ብለሽ ታስፈራሪ ይሆናል ግን ቀሚስ እኮ ነው ና የሆነ ነገር አስቢ በቃ ይሄ ሁሉ ልክ እንደ ጓደኛ ሴት አርገሽ አስቢና ልክ ወይ ደግሞ ይሄንን እንደ ራስሽ ጀግና አርገሽ አስበሽ መቼም ቀሚሴን ወደ ላይ ገልቤ ከዛ በኋላ እየጮኩ እንድሄድ እንድለፈልፍ ምንም ቀጣል አለኝም ፍቅር ሳይሆን እነሱ በቃ በፍቅር የመጀመሪያ እብደት በሉት ወደ አዲስ ገቢዎች ፓርቲ የተዘጋጀ ጊዜ ሲሄድ ደግሞ በጣም ይበልጥ አብጄ ነበር
እንዴ ለብሎ በጣም አንቺ አጫጭር ልብስ ነው ለብሶ የገቡት እኔ እኮ አዲስ ገቢዎች ብቻ መስሎኝ ነበር ነይ ባክሽ ዝም ብለሽ አንቺ ምን እያረክሽ ነው እኔ ያለው አይደል እንደዚህ ለምንድን ነው እዛ ጋር የምትሄጂው ነይ ከኔ ጋር አንቺ በጣም ምንድነው እንዳለ ወንዶች ላይ ነው የሚለጠፉት ሀብታም ይመስላል ነጭ ነው መቼም ይለያል መቼም ለወንዶች እኮ እንደዚህ ደንበኛ ማያስፈልግም እኔም የራሴን አንድ ሰው መርጫለሁ እውነት ምን አገኘሽ ሊፕስቲክ ምናምን ተቀባብቶ መውጣት እንደዛ ይመስልሻል ይኸውልሽ ሐሳብሽን ቀይሪ አንቺ እነዚህ ሰዎች ተመልኪያቸው ወደዛ ወደዚህ ያልሽ ዞር ዞር በይ ተመልከቺ ቆንጆ መሆን አለብሽ ረጋ ብለሽ እንዴት ነው ረጋ ማለት ይኸውልሽ ይሄን ወደ ኋላ ጎንበስ ታረጋለሽ አንገትሽን ሰበር እጅሽን አፍሽ ላይ ታረጋለሽ ከዛ እንዲታይና ስትስቂ እንደዚህ ሰው ያየ ነው እንደ እብድ ነው ምንድነው ማን ትኩረት ይሰጠን ነው የለም ይኸውልሽ እንደዚህ አይነት ነገር ሐሳብ መስረቅ ይኖርብሻል ተመልከቻ ወይኔ ወደቀብኝ ይሄን መሰለኝ የጣልሽ የምትፈልጊው መላይ ምን አልሽኝ የኔ ራጅ መሎትራን አይን ለአይን ተፋጦ ለማየት ሌላም እድል አግኝቼ ነበር የዛም ምሽት እና ደግሞ ሌሎች የኔ ቡድኖች ሰዎች ጋር ተገናኝቼ ነበር አንደኛዋ ሁለተኛዋ ሌዲ ጋጋ ሱመኒ ሁለቱም በጣም ምርጥ ሰዎች ናቸው ልክ እንደኔና እንደኔ ጓደኛዬ በቃ ሁለታችን ነበርን አራት ሆነን አንድ ቡድን መሰረትን ከዛም የዛን ምሽት እንደዚህ ነገር ተፈጠረ በዛ ምክንያት አሁን የተጸጸትንበት አሁን ልክ እንደዚህ አይነት ወንድ ስም ትጽፋላችሁ በቃ በጣም የወደዳችሁትን ስም ትጽፋላችሁ ከዛ በኋላ ከሶስቱ አንዷ ሴት ተሆነና የወደደችው እንቢ ያለው ደግሞ ከባድ ከሆነ ከሶስቱ አንዱ እኛ እናጣብሳታለን ስለዚህ እኔ ያላደረኩት ነገር ደግሞ የለም እሰራዋለሁ እሺ እኔ ፍቅር
ካንቺ እንጀምራለን። राघव राघव या አንድ ሰከንድ እሱ ያ መግለጫ ሲሰጥ የነበረው እሱ ያ ነጩ እሱ ባክሽ ከነፍሱ ይልቅ እግዚአብሔርን ነው የሚወደው ሴትን አይደለም። እኔ የትምህርት ቤት ሴቶችን ሲለክፍም አይቻለሁ፣ ሲያወራ አይቻለሁ። መቼም እሱ እንደዚህ አይነት ነገር በጣም ከባድ ነው፣ ሁሉም ሰው ያውቃል። ይሄ አንድ ነገር የራገብ ታሪክ ከመጀመሩ በፊት የሴቷ ታሪክ ነው የሚያበቃው። መቼም እሱ ሚስቱም ቢያገባ ልጅ የሚፈልግ ይመስላል። ከመወለዱ በፊት ነው አስወርጅ የሚልሽ። እኔ ትንሽ ያው መጋጨትም ምናምን ይኖራል። አይሻ እኮ ነች። አንቺ ማን ነሽ? እሷ የእሷ ነች። እሱ የምትወደው የምታፈቅረው። ለምንድን ነው ታዲያ ይሄን የምንጫወተው? እናንተ ምንም አይነት ስራ የለም ለብሪን ቾድሪ ማድረግ ማትችለው። ዝም በይ። ታስይዣለሽ? ከኔ ጋር ታስይዣለሽ? አዎ አታደርጊውም። ስሙ አሁን እሱን እንደምን ብለን አሳምነን አንድ እንዲሆኑ እናደርጋለን። ከኔ ጋር የሚሆን ማን ነው? እኔ አለሁኝ። እሺ እሺ ራገብን ወደኔ ለማምጣት ሁላችሁም በሚቀጥለው ቀን ያ መጠጡ ወረደ፣ ስካሩ ለቀቀን። አሁን ማሉ እሺ ምላችኋል። መቼም አንድ ሰው እንዳይተው መቼም አስቸጋሪ ስራ ነው። እንዴት ነው የምናደርገው? እስቲ ዝም በሉ፣ አትፍሩ። ይሄን ያክል ትልቅ ነገር መያዝ በቃ ይኸውላችሁ፣ በየቀኑ አንዳንድ ነገሮች እቃዎችን መቆጣጠር አለብን። እንዴት? ለምሳሌ ይኸውላችሁ አንድ ቁጥር መመሪያ፣ ከዛሬ በኋላ አንቺ እንደዚህ አይነት ነገር ውፍረትሽን ትቀንሻለሽ። ይኸውልሽ እዚህ በቃ ሳይሆን በፍቅር ሜዳ ላይ መሮጥ አለብሽ። እንዴት? አንቺ አልገባሽም። የሚወደኝ ሰው እኮ ነፍሴን እንዲወድ ነው እንጂ ሰውነቴን አይደለም። አዎ ሳፊታ፣ ነፍስሽ እኮ በሰውነትሽ መሃል ውስጥ ነው ያለችው። ነፍስሽን ለማየት ደግሞ ሰውነትሽ ማየት አለበት። አንቺ እንደዚህ ወፈረሽ ያጂ አንዴ ይሄ እኮ ምንድነው? የእንስሳት ምግብ እኮ ነው። ይቅርታ ግን አንቺ ከነሱም እኮ አታንሽም አይደል? ምንድነው? እኔ ይሄን ያክል ነው ሰውነቴ መቀነስ አልፈልግም። እንደም ጥሩ ቃል እኔ ጋር ይሄን ራሱ ለምሳሌ በጣም ቀጭን ኮኮማ እንደነሱ ማንም አይፈልገኝም። አንቺ መቼም ከዚህ በለጥ ልቀጥኝም አትችይም። በቃ አንዳንድ ነገሮችን ብቻ ቀንሺ። ዝም ትላላችሁ ባካችሁ፣ ብዙ ነገር እያመለጠኝ ነው። ዝም በይ አንቺ። ተነሽ። አቤት እመቤት፣ በቃ ውጪ ከኔ ክላስ እባክሽ። በጣም ይቅርታ እመቤት፣ አሁን ውጪ ብዬሻለሁ። በቃ እናንተም ከሷ ጋር ግሩፖች ይቅርታ። ምን ያህል ታለቅሻለሽ? ምንድነው? ጓደኞችሽ የት አሉ? ትጠፋለች። ምን የወንድ ጓደኛ ዘች እንደሷ? ሂጂ ይዘሻል ነው እሷ። ሂጂ። ይሄን ሁሉማ ነው ያደርገዋለሁ። ግን እናንተ ምንድነው ለመስራት ያሰባችሁት? እኛ አሁን መቼም ለንደን ውስጥ ያልተሰራውን ስራ እንሰራለን። እኛ ሰላይ ነው የምንሆነው። ምን መሰለሽ አሁን እነዚህ ሁለቱ 24 ሰዓት ራገብን ይከታተሉታል። ምን ይወዳል፣ ለምን ይወዳል፣ ምን ይበላል፣ ምን ይለብሳል፣ እንዴት ይኖራል፣ ሁሉ ነገር የሚፈልገውን ይመዘግባሉ። ከዛ በኋላ አንድ ቆንጆ አጋጣሚ አንቺ እሱን የሚወዱ እቃዎች አንቺ ትወጃለሽ፣ ራገብ ከዛ በኋላ ትመሳሳያለሽ ከሱ ጋር። ከዛ በኋላ ደግሞ መሞከር ነው። አንድ ቀን እሱማ ወደ አንቺ ታሪኩ ላይ መዘግብሻል። አንድ ቀን ደግሞ ይሄ መጥቶ ይልሻል። መቼም በሜዳ ፍቅር ላይ ለመሮጥ እኔ ዝግጅቱን ጀምሬ ነበር። በቃ ክብራትና ክብራን አሁን ነው በቃ ጨዋታው የተጀመረው።
ኧረ እባክሽ ክፈችው ምን እያረግሽ ነው ማን ይገባችሁ እኔ አንድ ነገር ሁሌ ጧት 12 ሰዓት ላይ ተነስቶ ሩጫ ሲሮጥ አይቼዋለሁ ያውም እዛ ሜዳው ላይ አንቺም ከነገ ጀምሮሽ መሮጥ ይኖርብሻል አንቺ ቆሻሻ በደንብ እኮ እየተነፈስሽ አይደለም በደንብ መተንፈስ ከቻልሽ ፍጥነቱን መጨመር ይቻላል አመሰግናለሁ ይቅርታ ሰላም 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 አንተ ለምን አታስተምረኝም ምን ማለት ነው ትንፋሽ መተንፈሱን እባክህ አዎ እሺ እሺ ከኮሌጅ ፊት ለፊት ያለው ነገ መቀመጫው አካባቢ ላይ ያለው እዛ እንገናኝ እሺ ቻው ደህና ነኝ ደህና ነሽ አንቺ አዎ እኔ ደህና ነኝ शुरू करें እንጀምር እሺ እሺ እልሽ አዎ ቀና በይ እጅሽን ጉልበትሽ ላይ አድርጊ እና ተመልከች እንደዚህ ተቀመጭ ከዛ ጀምሪ ልክ እንደኔ በጣም ጥሩ አሁን ያው እየሰራሽው ነው መሰለኝ በቃ ከዚህ በኋላ አስታውሺና ሁሉ ጊዜ ይሄን መለማመድ ነው እንደዚህ ነው አይደለ አይደለም ይኸውልሽ ተቃራኒውን አድርጊ ወደ ውጭ አሁን እኮ እየሰራሽው ነበር እንዴት በአንድ ቀን እኮ አያዝም ቶሎ ነገ ድጋሚ ታሰለጥነኛለህ እንደዚህ ጥሩ यार मैं बता रहा हूं पूरी क्रैक है ये फर्स्ट ईयर वाली इस बार की बड़े दाग ትልልቅ የሚገርም አካሄድ ስምን በቃ የነሱ ነው ላቭሊ ቾድሪ ኩር ሲንግ ማለት መቼም ሱሪን ብታለብሳት ግራት ይገባል እሷ የምሬን ነው ማለት እኔ ግራት አጋባኛለች ሁሉ ጊዜ እሷ
መቼም ወንድ ነው የምትመስለው የሴት ወንድ सांस लेने की ट्रेनिंग देने वाला አንተ የትንፋሽ ትሬኒንግ እየሰጠህ ነበር አንተ ግን ምንድነው የጀመርህ እባክህ አቁም ራገብ ሰላም አጎቴ मैं 4-5 रोज के लिए दिल्ली जा रहा हूं ለአንድ ለአራት አምስት ቀን ወደ ዲሊ ልሄድ ነው ብር ያስፈልጋል 10 አመት ሙሉ ነው ያልጠየቁም የት እንደምትሄድ ምን እንደምትሰራ ያንተን ብር ምን ያልፈልግም አመሰግናለሁ ጣይ ጥሩ ነው እሺ እቺም በራስ መተማመንም አለ በደም ስር ውስጥ እሺ ለማንኛውም ምንም አይደለም ሚስተር ምንም አይደለም እኔ እየጠየኩ ያለው बस मेरी मां की तरह बर्दाश्त करना सीख गया በቃ እኔ በማንኛውም ነገር እንደናቴ መታገስን ለምጄዋለሁ ऐसा नहीं है कि आदमी के साथ रहना ቀላል አይደለም ከአንድ ሰው ጋር መኖር መቼም ከመወለዱ በፊት መግደል የሚፈልግ ሰው ናኒ ድባክ ओहो यार አረባከ ጓደኛዬ कितना गुस्सा है तेरे अंदर ውስጥ በጣም ንዴት አለ डाल रखी है क्या ምንድነው የከተትከው ውስጥ ጭንቅላት ውስጥ खानदान के सभी वारिसों को ना መቼም አንዳንድ ቤተሰቦች አሉ አይደል እንደዚህ ያናድዱሃል በአንድ ሀገር 21 አመት ሆነ እኮ አሁን I mean by now you should have just አሁን አንተ አይደለም ስለዚህ እኮ ነው የምናደደው እኔም 21 साल बाद ከአንድ አመት ሙሉ ራሱ እንኳን ከሱ ጋር እየኖርኩ አንድ ጣራ ስር እየኖርኩ አብሬው ይሄ ያናድደኛል से इतना पैसा नहीं कमा रहा हूं जो ያን ያህል ብር እንኳን የለኝም ሌላ ቦታ ሄጄ እንድኖር इसने मुझे वो स्कॉलरशिप ያ ስኮለርሺፑን ራሱ በቃ ያን ቀን ነው የምጠብቀው ትልቅ ያስፈልገኛል እሱ छोड़ गेट आउट ऑफ दैट शिट होल मैन በቃ ከዛ መውጣት ፈልጋለሁ እኔ कितनी बार बोला ስንት ጊዜ ነገርኩ አንተ मेरे घर शिफ्ट हो जा ና ወደ እኔ ቤት तेरे यहाँ पे አንተ ጋር लगेगा तो የት እንኖራለን अरे भाई እንዴ टेरेस पे ያው ጋራጅም እንኖራለን ራገብ እንዴ उनके नाम नहीं है बोर्ड पर መቼም እዛ टॉप करने पर भी मरा हुआ है ቶፕ ውስጥ ገብተህ ስምህ አንተ እንደዚህ እንዳዘነ ሰው ትሄዳለህ ለመርኩታ मेरा मतलब है कि ማለት ያው हर साल मेहनत करो እንደዚህ आओ अपना ስትሰራ नाम वहाँ देखो और ስምህን እዛ ታያለህ ተመልሰ ወደ ቤት መሄድ ነው በቃ तब होती जब የምትደሰተው እኮ जब किसी को የሆነ የራስ ሰው የምትለው ሲኖር ነው እናቴ ብትኖር ደግሞ በተለይ አቅፋ ይሄን ትለኝ ነበር ጎበዝ ልጄ በጣም ኮርቼብሃለሁ ጎበዝ ልጄ በጣም ኮርቼብሃለሁ ओए तेरा दिमाग तेरे गुड्डू አንቺ ያምሻል እንዴ ምን ትስቃለህ ና उसका क्या नाम आयशा उसको ማን ነው ስሟ አይሻ እሷን ተመልከት डेट कर लिया पीछे ही पड़ गई እሷ መቼም ከኋላ ተከትላ መሞት ከኋላ ይርጡ ትመጣለች ይቅርታ ኩጂ አንዴ ሰላም ሃይ वो मैं कह रहा था कि ምን ልመልስ ይልሽ አንቺ ስትናገር ያልነበረ वो ያ आपको एक और वो ድጋሜ ትሬኒንጉን የትንፋሹን ትፈልጊያለሽ አይደል አዎ አዎ तो मैं कह रहा था कि እኔ ምን መሰለሽ አሁን ለማለት የፈለኩት ማለቴ अगर आपको ठीक लगे तो አንቺ ደስ ካለሽ ያን क्लब हाउस में करें ክለብ ሃውስ ውስጥ እናድርገው እንዴ እሺ እርግጠኛ ነኝ ችግር የለውም የፈለክ ቦታ አመሰግናለሁ ስለ ትንፋሹ እሺ I'll see you አገኝሻለሁ अरे अब वेन्यू तो चेंज किया है काम हाँ। तो बस वही रहेगा ना ስራው እኮ ያውን ነው ማሰራት ግን ቦታውን ነው የቀየርኩት እንጂ የለትንፋሽ ስራው डिनर का टाइम होगा तो መቼም የራት ሰዓት ከደረሰ ደግሞ ያው በእራት ትጠይቃለህ በአንድ ላይ እንበላለን नीले सोते हो ከዛ እንተኛ ካለች ትተኛለህ ያው ነገም ጠዋት አብረህ ተነስተና ከሷ ጋር አንተ ዝም ብለህ ትለፈልፋለህ አንተም አታውራ እንደዚህ ብለሽ ጥሪው እሺ ከዛ
በቃ የሚገርም ነው የሚሆነው። ዝም ብለሽ አንቺ በማንኛውም ሰዓት እንዳትስቂለት እባክሽ። አንተ መቼም ይዘኛ ሄዳ አታውቃም ወደ ክለብ ሃውስ። ጃኬት አንተ ጃኬት እያረክ ነው። ምንድነው ስለ ጃኬቱ 21 አመት ጓደኝነት አንድ ነገር እንኳን ለብሰህ ማታውቅ ጃኬት በሸሚዝ ብቻ የነበረው ዛሬ አንተ የሚገርም ነው እንዴ! ሽቶም እየተቀባ ነው ለኛ። መቼም አንተ የኛም ሽቶ አልተቀባህም አንተ አይደለም የራስህ እንዴ? መቼም በሷ መልክ አላየኋችሁም እናንተ። አሃ ማለት አንተ ኮንሲንግ በዛ መልክ ነው ያያት አይደለም? አይ ምን ለማለት ፈልገህ ነው? ምንድነው ለማለት የፈለከው? ምንድን መሰለህ ይሄ ምናምን ንገረኛ ራገብ። አረ እዚህ ጋር እስቲ ደብቁት፣ መደበቂያ ቀቡት። ቆይ ይሄ አይሆንም። እንደዚህ ይሻላል አይደል? ጥሩ ሀሳብ ነው አይደል? ራገብ አንተ ልትሄድ ነው? ይኸውልሽ ሂድ፣ ግን 30 ደቂቃ እንዳትቆይ። ከ30 ደቂቃ አንድ ቀን እንዳያልፍ። ይኸውልሽ አንቺ 30 ደቂቃ በቃ ከሱ ጋር ማውራት ያለብሽ። ስንት 30 ደቂቃ በቃ። ምንም የቪዲዮ ጨዋታ ነገር አታብዛ አንቺ። ይኸውልሽ ድልባሌ ዱንያ ले जाएंगे የሚለው አንተ የምትወደው ፊልም ነው አይደለ? ያን ነገር እንደዛ እንድታረግ እኔ አልወደልህም። በጣም የምትወጂው እንደ ከሪና ፊልም ልክ እንደሱ አይነት ነገር ትወና ተውይ። ምንም ቢፈጠር አይኗን ፈታህ እንዳታይ፣ ከዛ ነው የሚጀምረው ይባላል። አንቺ ዝም ብለሽ ስሚው፣ እሱ ከፈለገ ይለፍለፍ፣ ብዙ እንዳታወሪ። አይኑን ተመልከች እንዳለ። አይኑን ስታዩ በቃ ታሪኩ ከዛ ነው የሚጀምረው። ላንተ መቼም ይሄን አልመኝልህም ነበር። አብዳል እንደ ቢሆንም ግን ሂድ ሲምረን ሂድ፣ ህይወትህን ኑር። እንግዲህ ምንም እንዳታፍሪ አስታውሺ። በቃ ክለብ ሃውስ ስግብ የመጀመሪያ ሴት አንዳንድ ነገሮችን ለመውሰሪ በጣም ሞራል ይገባታል። ሂዳ በቃ ሂጂ ይቅርታ፣ ይሄ ላንቺ ነው። አመሰግናለሁ። ምን ይምጣልሽ? ምን አንድ ሱብ እና ካልዘብ እንዴ? ተመሳሳይ አይገርምም? ግን በጣም እርቦኛል። ለየት ያለ ልብላ። እኔም ጠዋት ምንም አልበላውም። በቃ በዛ ጉዳይ ላይ አንተን ለማግኘት ግን ትንሽ ውፍረቴም ለመቀነስ መተን ፒላ ካራዳ አንድ ላክ መኪና አንድ ቸምልካን። ሌላ ምን ትወጃለሽ? እኔ ምንም ማልወደው ነገር ብትጠይቀኝ የሰዎቹ ደስታ ማየት፣ ቺፕስ መብላት፣ ረም መጠጣት እና ደግሞ የሽሪዴቪ ፊልም ማየት። ሽሪዴቪካ ለምን እንዴ? ልክ እንደ መልአክ ነቻ። ታስቃለች፣ ታዝናናለች፣ ደግሞን ትላለች፣ ክፉሞን ትላለች። አንድን ሰው ከአንዱ ፍቅር ታስይዛለች። በቃ ይሄን ሁሉ ነገር በቃ በእግዚአብሔር መልክ ነው አይደል የሚታየው? እግዚአብሔር ሁለት እቃዎችን እኮ ፊልምና እኔን ነው በቃ ፈጥሯል። አንተስ ምን አይነት ሴት ትወዳለህ?
በጣም ያስቃል इसके बारे में मैंने कभी सोचा ስለዚህ መቼ ምን አስቤበትም አላውቅም ግን እስቲ ልገምት आगे सुंदर होनी चाहिए ቆንጆ መሆን አለባት फिट होनी चाहिए ትንሽ एंड ወፈር ያለች እና लंबे सुंदर बाल होने चाहिए ቆንጆ ጸጉር ያላት होनी चाहिए ብልህ መሆን አለባት but I guess እናም ሌላም ስገምት I think most importantly በቃ she should be able to make me laugh ወሳኝ የሆነችው ወደኔ ለኔ የምታስብ ታውቃለሽ कोई ऐसा जिसके साथ अपने बुढ़ापे में भी በመጥፎ ጊዜም बिता सकूं ከሷ ጋር मासाለፍ ሲከፋኝ मेरा मिस हो गया እሷም पूरा ሙሉ ለሙሉ የምታዝንልኝ लंबे चौड़े हो जाने से बचपन नहीं खत्म हो जाता መቼም ልጅነት እንደዚህ ነገር አያበቃም እኮ लस्सी पियो ይኸውልህ ለስላሳ ምናምን መጠጥ ጠጣ ከዛ ልክ आ गया बचपन ከሰከርክ በኋላ ትዝ ይልሃል ማን እንደፈለክ በዛ ሰዓት ላይ እሷን ይዘህ ትሄዳለህ तुम्हें कैसा रखना चाहिए አንቺ ምን አይነት ወንድ ነው የምትፈልጊው मेरी बड़ी छोटी सी रिक्वायरमेंट है እኔ እንኳን ትንሽ ነች आई एम अ फूडी እኔ ወፍራም ነኝ ግን የምወደው ምግብ እንዳይከለክለኝ ምክንያቱም እያለቀስኩ ነው የምዘፍንለት ለምን बड़ी यश चोपड़ा टाइप की फिल्म የያስ ቾፕራ ፊልም ካንዲ ፍሎክስ ፍቅር ድራማ እኔ አይስክሬም ዝናብ आइसक्रीम खाओगे አይስክሬም ትበያለሽ रोकूंगा नहीं አላስቆምሽም አይዞሽ አትቢ ያለልሽም तुम्हारी आदत से हो रही है አንቺን በቃ እየለመድኩ ነው खुश रहने की आदत हो रही በደስታ መኖርም እየለመድኩ ነው है लगता है बहुत मुश्किल से जुड़ा है खूब በስንት ችግር ነው ግን ይሄን ያገኘሁት እንገናኝ ተደብቀንም ባይ मुझे धोखा मत देना प्लीज ግን እኔ እንዳታታልኝ እባክሽ እንዳትከጂ मुझसे कभी झूठ मत बोलना ምንም ነገር ख्वाबों में हर पल शामिल है तू तुझको ना ये एहसास है ख्वाबों में हर पल शामिल है ना ये एहसास है कैसे यही दिलाऊं तुझे तू ही तो दिल के पास है तू ही तो दिल के पास है तू ही तो दिल के पास है मौसम की रंगत में तू है मेरी हर मन्नत में तू है और मैं ऑफिशियली እኔ दालमिया की गर्लफ्रेंड बन गई የራገቭ የእሱ የሴት ጓደኛ ሆንኩኝ በጣም ብዙ ጭንቀቶቼ ብዙ ነገሮች ራቁ जो रहती थी हमेशा መቼም ሁሌም ከሱ ጋር ብዙ አብዛኛው ጊዜ እኖራለሁ क्योंकि स्ट्रेस होने लगी ግን ደግሞ የሱ የቃለ መጠይቁን ቀን በጣም ይናፍቅ ነበረ वही ያ पावर वाला इस ये वजह से हम पावर कुछ दिन वाला। मिल भी नहीं पाए በዚህ ምክንያት አልተገናኘንም በዚህ መሀል እያንዳንዱ ነገሮች बुकशॉप में काम करना እሱ शुरू कर እስከማገኝ ድረስ እስኪመጣ ድረስ የአያቴ መጽሐፍ हाय ማደያ ውስጥ እዛ ሰራ ነበር ሰላም አባት መጥቶ ነበር አሁን तो बहुत महंगी टेक्स्ट बुक्स का ऑर्डर देके गए हैं। በጣም ትልቅ ውድ የሆነ ትእዛዝ ነው አዞን ሄደው कौन सी የትኛው adultery and abortion नहीं ላቦርሽን ነው वाइल्ड वेल्थ एंड प्लांटेशन प्लानर አይ የፕላንቴሽን ፕላነር चाइल्ड रीड कैंपेन के लिए भी बहुत तकलीफ በጣም हुई ብዙ थी। ነገርም ለኛም እያገዘን ነው उसे कहो कि let your child be campaign भी शुरू कर ሌላም ነገር ቢጀምር አትነግሪውም ነበር तुम्हें
देखा भी किसी ने इट्स ओके አንተ መቼም ምንም አይደለም እሺ በቃ ይቅር ብያለሁ ምናምን የሚለው ነገር አልተማርክም እንዴ ምን ትርጉም አለው माँ को बचपन में እናቴ घर से निकाल दिया ከልጅ ህፃን እያለሁ ነበር ከቤት ያባረራት वो ये कहने की पोजीशन में नहीं थे በዛ ሰዓት ደግሞ ይሄ እንደዚህ የሚባል ነገር አይደለም लाइफ इज सो मच बिगर यार आना ህይወታው ይገባኛል ራገብ हालांकि उन्होंने उस टाइम पे ठीक በዛን नहीं ጊዜ किया, ትክክል አይደለም ያደረገው አጥፍቷል पर- हेलो ሄሎ तेरा क्यों बच गए चेहरे पे ምን ነው እንደዚህ ሆንክ አንተ तुम कुछ भूल रही हो አንቺ የረሳሽው ነገር አለ क्या ምን तुम्हें मुझसे कुछ पूछना चाहिए ना को እኔን መጠየቅ ያለብሽ ነገር ነበር አይደል ዛሬ ምንድነው ቀኑ ዛሬ እሁድ እና እና अरे राघव राघव ራገብ राघव एक मिनट मेरी बात तो सुनो አንዴ ቆይ ስማኝ राघव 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 एक मिनट मुझे तुम्हारा इंटरव्यू याद आ गया እኔ አስታውስኩ አንተ ኢንተርቪው ነበር ቃለ መጠይቅ ነበር आई एम ऑब्लाइज्ड አዎ राघव वो मिस्टर ራገብ እባክህ ሚስተር ዳሊያ ትልቁ እኔ በጣም ወሳኝ ቀኔን አንቺ ረሳሽ አይደል जान के नहीं እኔ አውቄ አይደለም እኮ ግን ራገብ አዎ ትክክል ነሽ दालमिया तुम्हारे लिए बहुत इम्पोर्टेंट ምክንያቱም ሚስተር ዳሊያ ነው ላንቺ अब ወሳኝ तुम ነገር ओवर रिएक्ट कर रहे हो राघव በጣም ብዙ አሁን እያበዛው ነው यू राइट አዎ ትክክል ነሽ यू राइट को ትክክል ነሽ ጎ मैं ही ओवर रिएक्ट कर रहा हूँ እኔ በጣም ብዙ እያበዛው ታረ 21 सालों से जिस दिन का इंतजार कर रहा था 21 አመት ሙሉ ስጠብቆ የነበረው वही दिन तो था ያ ቀን እኮ ነበር ዛሬ सॉरी ራገብ ይቅርታ रेगुलर सेम रेगुलर मंडे አዎ ተመሳሳይ ነው ምንም ለውጥ የለውም पता नहीं क्यों बट मुझे ऐसा लगा कि አላቅም እኔ እንደዚህ ነበር የመሰለኝ this Monday would be different for you ማለት ዛሬ በዚህ ሰኞ ቀን ላንቺ ትልቅ እኔን የምታስታውሽበት ቀን ይሆናል ብዬ ነበር የማስበው ለኔ I'm sorry ትልቅ መልካም እድል የምትይበት ቀን በጣም ይቅርታ አይ और मेरा हीरो चला गया ከዛም የኔ ጀግና ሄደ ये हमारी कहानी का ट्विस्ट नहीं है መቼም ይሄ የኛ ታሪክ የመጨረሻ ጊዜ አልነበረም हर सच के बाहर आने का ሁሌም መቼም ከአንድ እውነት ፊት ለፊት የሚወጣ ነገር አለ थैंक गॉड मेरा गैंग तो है አዎ የኔ 7 सालों में बहुत कुछ ጓደኞቼ ያሉ እነሱም አንዳንድ ነገር ይረዱኝ ነበር የኛ ጓደኝነታችን በዚሁ አላበቃም ልክ እንደ እህታማማቾችም ነበርን አቁም ይሄንን ታይ राघव दाने बड़ा ही फालतू आदमी ራገብ बጣም የሚገርም ሰው ነው के लिए मसूरी छोड़ के गया था अब उससे भी बड़े फालतू रीजन के लिए वापस आया አሁን ይኸውልሽ ጥሎ ሄዶ ነበር ተመልሶ አሁን መጣ ለራሱ ፍላጎት ብሎ टट्टी गारा में दिमाग में मत लाइयो አሁን መቼ ይመጣል ብለሽ አታስቢ አንቺ ከጭንቅላትሽ ይሄን አውጪ አዎ መቼም በፍቅር የሚያምን ሰው ይመጣል ራገብ ለኔ ነው እንዴ በእግዚአብሔር ስም እቺን ቶሎ አጋባት ባካችሁ እፈራለሁ መቼም ከሱ ጋር እንዳታመልጥ एडवेंचर तो आया लाइफ में है ያ መቼም በህይወት ውስጥ የቀረ ነገር አለ रिकॉर्ड होएंगे 7 አመት ሙሉ ሪኮርዱን እዛው እንደነበረ ነው ተይ ባክሽ እህቴ እኔ እየነገርኩሽ ነው መቼም የምናስበው እንደዛ አይፈጠርም ማለት እኔ ተመልከቱኝ እስቲ ኮሌጅ ውስጥ እኔ ምን ነበረ መሆን የምፈልገው የሮክ ስታር አሁን ግን ወይዘሮ ሱባርሽ ሆኛለሁ ከእናንተም ቀድሜ ያው ማገባው जो हम सोचते हैं ना ያ የምናስበው उसका የሱ ऑपोजिट होता है ትክክለኛውም ቀን ይመጣል मुझे लगता है सोचने का कोई फायदा አሁን የምናስብበት ጊዜም ያለ አይመስለኝም मैं तब भी स्मार्ट थी አሁን በጣም ብልህ ነበርኩኝ አሁንም ብልህ ነኝ እስከመጨረሻው ብልጥ ነኝ አይደለ ትክክል እቺ እያለቀሰች ነው አሁንም ሁሌ እንዳለቀሰች ሰዎች I just saw Raghav लो ये तब भी स्लो था अब भी slow ራገብ በራገብ ጉዳይ ነው መሰለኝ ይሄ ዘግይቶ ነው የሚመጣው አሁንም ዘግይቶ አንቺ ዝም በይ እሷን ነው ማናገረው ጎ I swear I think I just saw Raghav पता है ራገብ ነው መሰለኝ አውቃለሁ पता है ምንድነው አውቃለሁ ማለት और तुमने አንቺ मुझे नहीं बताया ለኔ ያልነገርሽኝም መጥቶ እንደነበር मौका नहीं मिला እድል አላገኘሁም እድል Are you kidding me कोहू እየቀለድሽብኝ ነው እንዴ राघव दानिया 7 साल बाद ራገብ मुझे ከ7 አመት በኋላ ተመልሶ መጣ ወደዚህ और मुझे ये बात बताने के लिए ይሄን አንቺ ደግሞ ለኔ ለመንገር አንድ मौके की जरूरत እድል ነው የሚያስፈልግሽ well done कोहू ጥሩ ነው ጉ well done በጣም ጎበዝ you know what ታውቃለሽ ምን ግን I think you're positively hiding something from me कोहू አንቺ የኔ ተቃራኒውን እያሰብሽ ነው መሰለኝ तुम्हें दिखता नहीं है አንተ አይታይህም እንዴ अमित አሜት አሜት so sorry በጣም ይቅርታ አሜት अमित አሜት अमित
አሚት Amit, stop, Amit. እባክህ Please. ቁም አሚት I'm sorry. በጣም ይቅርታ I'm really sorry. በጣም Amit. ይቅርታ አሚት I love you, yaar. እወድሃለሁ ጓደኛዬ መጣው አንዴ ठीक है बेटे ጨምርልኝ አጎቴ እሺ पटियाला पैक मेरे लिए भी አጎቴ ለኔ 3 እሺ ልጅ እንዴት ነው አጎቴ ደህና ነኝ አጎቴ 4 ጨምርልኝ 4 और 4 ጨምርልኝ ይሄው फट्टू लोगों से कह दो ንገራቸው तड़ी मारने की जरूरत መቼም እንደዚህ አይነት ብዙም ከኔ ጋር መወዳደር አስፈላጊ አይደለም ይሄን ነገር ለኛ አጎቴ कभी कभी तुक्का लग አንዳንድ ጊዜ ራስን ትስታለህ man, listen. አንተ ሰው ስማኝ I don't talk to strangers. ማናገር አልፈልግም እንደዚህ አይነት ሰው Listen man, ይኸውልህ ስማኝ back after 7 years. እኔ ከ7 አመት በኋላ ተመልሼ መጥቻለሁ क्यों आया? እናም ስለዚህ መጠጣት መዝናት ፈልጋለሁ ግን ለምን መጣ መምጣት አልነበረብህም 7 साल में ना एक फोन ना SMS 7 አመት ሙሉ ጠፍተህ ኤስኤምኤስ አታረጋ አልደወልክ ብትሞት አይሻልም እዛው तुझे तो पता नहीं चलना था አንተ መቼም አታውቅም इतने आसानी से मरने वाला थोड़ी ना በቀላሉ የሚሞት አይደለም አይደል ይሄ ግን कम से कम 5 शादियां ባይሆን 5 ጊዜ አግብቶ 10 एक्स्ट्रा मैरिटल अफेयर 10 ተጨማሪ ሌላ ጋብቻ ምንድነው ምንድነው የሚባለው महिला शोषण और 4 साल जेल में 4 አመት እስር ቤት ውስጥ ገብቶ ማሸት በእንደዚህ አይነት ሁኔታ ምቅጣት ቢሰጠው እሱ አይማርም कैसा እንዴት ነህ यार ጓደኛዬ यूं अचानक से शहर छोड़ के जाना አንተ በድንገት ከተማውን ጥለህ በመውጣት 7 साल तक गायब रहे 7 አመት ሙሉ ጠፍተህ መምጣት 21 साल की दोस्ती पर የ21 አመት ጓደኝነታችን ረግጦ መሄድ ተው እባክህ वो चैप्टर खत्म है ያን እንኳን አብቅቷል तूने हमारी जिंदगियों को एक स्टोरी बुक बना አንተ የኛን ህይወት እኮ አንድ ታሪክ መጻት አድርገህ አተምካረል चैप्टर की मां की आंख አንተ እናትን You married her, dude. አንተ You married her. አግብታት ነበር ሰው ሁሌም አንዳንዴ ይሳሳታል ሰው गुरु से भी हुई ना ये गलती ግቡም እኮ አጥፍታለች ብዙ ጊዜ ነው ያጠፋችው እሷ she almost እሷ bloody ruined my life man. እሷ በህይወቴ ላይ ያደረገችው ነገር ይኸውልህ አንዳንድ ነገሮች ናቸው አይደል ትናንሽ ነገሮች ናቸው ያጠፋችው ጥፋት Your life is exactly the way you wanted ያንተ it to be, ህይወት Raghav. በጣም ለሷ ወሳኝ ነበር ራገብ तू बिल्कुल नहीं बदला አልተቀየርክም साला कमीना አንተ መጥፎ ባለጌ And you must be Amit. ይሄ दादा कहता है ራገብ ነው जिसके मुंह से सबसे ज्यादा दुआएं निकलती हैं। ከአፉ ላይ እንደዚህ ንዴት ጭስ የሚወጣው እሱ ነው አሚት ሊሆን የሚችለው ጓደኛው बुलंद भारत की बुलंद तस्वीर ቡለንድ ባህረትና የቡለንድ ፎቶ right? እስካሁን ድረስ እሱ ነው አይደል ስትለኝ ነበር असरालिका አስራሊካ ትባላለች राधिका बख्शी አስራሊካ በክሺ my
እጮኛዬ ነች። Hi. ሰላም Nice to meet you. መልካም ትውውቅ። Hi. ሰላም Hi. ሰላም። Wait. I know. ቆይ እስቲ ልገምት። You're Aisha. አይሻ ነሽ አይደል? Aisha, the college hottie, አይሻ right? የኮሌጇ። Hi. ሰላም I'm Guhu, actually. ጎ ነኝ እኔ። Oh. ይቅርታ गुहू राधिका ጎ ራዲካ ራዲካ ጎ ነች። राघव राघव तुम्हारे बारे में बहुत बातें करता है. ስለ አንቺ በጣም ብዙ ነገሮች ያወራል። Really? የምርሽ ነው? He hasn't mentioned you at all. አይ ምንም ማለት አይደለም። तुमने तो कहा था कि वो बिल्कुल सुंदर नहीं है. ቆንጆ አይደለችም ስትል ነበር እኮ አንተ ስትነግረኝ። She's bloody hot, Raghov. በጣም ቆንጆ እኮ ነች ራገብ። क्या मेरा पत्ता काट है? የኔ ቅጠል ተቆርጧል እንዴ? ራዲካ तुम हमेशा इतना ड्रामा क्यों करते ለምን ብላችሁ ሁልጊዜ ይሄን ድራማ የምትፈጥሪው? बच्चा नीरा, ንገረኝ እስቲ ራገብ። वो प्यार ही कैसा जिसमें थोड़ा सा ड्रामा ना हो. መቼም ይሄ ድራማ እንዳይሆን የነገርከኝ ራገብ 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 Raghov, I said I'm sorry. እባክህ ይቅርታ እያልኩ እኮ ነው። गलती नहीं हो सकती क्या इंसान? ሰው ሊሳሳት አይችልም እንዴ? राघव, ራገብ राघव, आप सॉरी बोल तो रहे. ራገብ ይቅርታ እያልኩ አይደል እንዴ? प्लीज, እባክህ किसी का खून थोड़ी कर दिया. እንዴ ሰው አልገደልኩም እኮ እኔ። I said ना I'm sorry. ይቅርታ እያልኩ ነው። देखो, अब ይኸውልህ छोड़ूंगी नहीं जब तक माफी. አንተ ይቅርታ እስካላረክልኝ ድረስ እኔ መከታተሉን አላቆምም። भी नहीं खाती. እባክህ Please. እባክህን ይቅር በለኝ። फर्स्ट पॉइंट इज क्लास लगता है वो पल सुनहरा, देखूं जिस पल तेरा चेहरा, तू नहीं तो ዝም በይ አቁሚ። አሁን ይቅርታውን አገኛለሁ አይደል? तुम्हारी इस वाहियात एक्ट के बाद पूरा कॉलेज तुम्हें माफ करता है. ሙሉ ይቅርታ ያደርግልሻል የዚህ ኮሌጅ ተማሪው እንዳለ። वैसे भी तुम्हारी इस ब्यूटीफुल वाफ को एक और सेकंड चाहिए कि በዚህ አንድ ሰከንድም ጥፋት ባጠፋኔ ራሱ መቼም ይቅርታ አታደርግልኝም። ከዚህ እንውጣ። चखने आई डोली ये रंगे हाथ पकड़ी तू अब जावेगी
को सब गोपियों की टोली ने मटक में जरा माखन के संग भंग के रंग घोली जीन्स पैंट और चोली खेलेंगे हटके होली वाइट कुर्ते पे रंगोली खेलेंगे जम के होली होश में आए न मितवा निकले ना कोई बोली सारे तेरे ही संग नाचे यूं बजा रे ढोली भीगे रंग में डूबे भंग में सोचेंगे क्या हुआ था वो भी जीन्स पैंट और चोली खेलेंगे हटके होली वाइट कुर्ते पे रंगोली खेलेंगे जम के होली हम बोले चल रे खेले होली लड़कियां हैं होली खेलेंगे लड़के होली होली रे होली रे होली रे होली होली रे होली रे होली रे होली रे होली रे होली खेलेंगे लड़के होली होली रे होली रे होली होली रे होली रे होली होली रे होली रे መልካም ባል እባካችሁ እኔ ላይ አትቀቡኝ እኔ እንዴ ምንድነው አንቺ ደብሮሻል አንቺ ባይደብሩሽ ኖሮ እኛ አንጨነቅም ነበር ምንድነው በጧቱ እንደዚህ ተቀባባችሁ አቲም እንኳን በዓሉን አታስታውሽም ሁላችንም ይወላችሁ አሁን በዓሉን ማክበር ችለናል ተሰባስበን አሁን በዚህ ከተማ ውስጥ መቼም ሁሉን ነገር ሰውን መጥፎ ነገር ያሰነሳል በየአመቱ እኔ ጋር መምጣት አያስፈልግም ሂዱ በቃ እናንተ I only come here to smoke. መቼም Allowed me, na? እንደዚህ አይነት ነገር ማጨስ ምንም ቤት ውስጥ አልችልም አይደለ እዚህ እመጣለሁ መቼም ለማጨስ እኔም ማልቀስ ስፈልግ እዚህ መጥቻ ከባሌ ማምልጬ የምመጣው የወጣትነት እንኳን ሲያስፈልገኝ ምንድነው እስቲ ቆይ ምርጫው ላለሁኝ और कहीं गोबर से नहीं खेली जाती ना? እኔ መቼም ወደ ገጠር አልሄድም መቼም በበት የምጫወትበት ጊዜም የለኝም वो ट्रैजिडी ሰዎች አሁን እባካችሁ አንቺን ለማሳቅ እኮ ነው እንደዚህ የምናደርገው वैसे मुझे मालूम था कि ये पॉइंट आने वाला था. መቼም ይሄን እንደሚመጣ አውቅ ነበር ስለዚህ አሁን መዝናናት ካለብን ዝናና भी ऐसा ही लगा እኔም እንደዚህ ነበር የመሰለኝ इसलिए मैं भी आ गया ስለዚህ እኔም መጣሁኝ ለማስታወስ የድሮ ጊዜውን ምን ታያላችሁ እንደዚህ कैफे पे हक ይሄን ካፌ እኮ ከናንተም ይበልጥ የኔ ነው አይደል እንዴ መብቶ ያለው और मुझे तो आना ही था. እኔም ከሱ ጋር መጣት ነበረብኝ इतने सालों से मैंने होली नहीं खेली. ብዙ አመት ሙሉ የበዓል ጨዋታ ተጫውቼ አላውቅም እኔም उसको पसंद ही नहीं. ራገብ ይሄን ከወደደ ብዬ እጮኛው ነች फिर होली እና ስለዚህ እንዴት ነው በዓሉ እንጫወት ምን ያህል ተለፈልፋላችሁ እናንተ चलो पहले किसी नशेड़ी गेम से በሉ መስቲ መጀመሪያ በስካር መንፈስ እንጀምርና तो मैंने दारू पीनी बंद कर दी है. መጠጣት አቁሜ ነበር ስንት ጊዜ ሆነኝ እውነት पहली है. ለመጀመሪያ ጊዜሽ ነው አንቺ ይሄን ያጂ ይሄ የቦሰሪ በጣም ትልቁ መጠጥ ነው ታውቂያለሽ አይደል तुमने पूछ लिया. ጠየቅ अब अच्छी हूँ. አዎ ከጠየቀኝ እኔ ደህና ነኝ ያንቺ शॉप बिल्कुल नहीं बदला አልተቀየረም इट्स नाइस እንደዛው ነው बिल्कुल नहीं बदले. አንተም አልተቀየርክም In a እኮ good way. ግን ጥሩ ነው ये हमारा कमरा है. ይሄ የኛ ክፍል ነበር 10 प्लेट चाउमीन लेके आओ እስቲ 10 ሳህን እስቲ ምግብ ይዘሽ ነኝ እኔ እዚህ ጋር እያጠናው ነው ነይ ውጪ ጥፊ ከዚህ काफी बदल गई है ተቀይረሻል አንቺ አዎ በጣም पर इस रूम में तो इतना सब बदला नहीं ይሄ है. ክፍል ግን ቢያንያል አልተቀየረም አይደለ वो आ रही है बहुत. ያ የትምህርት ሽታው አለ Dress बदल गया है. አሁን ፊታችን ነው የተቀየረው እንጂ መች ተቀየረ ሁሉ ነገር እናንተ ተቀያየሩ ነበር ብዙ ነገር कभी-कभी तो गीजर में भी उबाल लेते हैं. አንዳንዴ ብዙ ነገሮች እንቀያየራለን कि बाहर जाके पका हुआ खाना नहीं ወደ ውጭ ወጣችሁ አበሉም भी होते थे. ብር አልነበረንማ አሁን አላችሁ አይደል Have a great idea. ስለዚህ ጥሩ ሀሳብ አለኝ बहुत
በጣም ርቦኛል እኔ So why don't we go to some place nice? እባካችሁ ወጣ ብለን ተረጋግተን የሆነ ጥሩ ነገር Italian खाते हैं. የጣሊያን ምግብ ብንበላ ማን ነው ከኔ ጋር या क्यों ना हम यहीं बैठ के ለምን እዚህ coffee ተቀምጠን खा के खिड़की खोल के መስኮቱን एक ही ከፍተን plate डाल के चाउमीन በአንድ खा ሳህን लेते हैं. ቀላቅለን ያለው ብንበላ ማን ነው ከኔ ጋር እኔም ካንቺ ጋር ነኝ ያ वो बॉस्टन में चाउमीन नहीं मिलता था አይገኝም तब से था ማለት हम लोग रात को ማታ የጣሊያን ፓስታ እንበላለን ተሰባስበን यार तुम तो बिल्कुल एनआरआई बन चुके हो. አንተ ኤንአርአይ ይሆናል እባክህ What did you say inside? ምንድን ያልከው ውስጥ Boston में छापसी वाली मैगी ने በጣም ስታወራ በቃ እንዴ ወደ ተቀላቅሏል ኤንአርአይ ማለት እኮ ምን መሰለሽ መቀየር मैगी नहीं राघव I don't believe it. राघव राघव please. तुम भी ना क्या बकवास कर रहे हो. अच्छा एक बात बताओ. እሺ አንድ ነገር और ንገረኝ क्या-क्या नहीं मिलता वहाँ पे? ሌላ ምን አለ እዛ I'm sure वहाँ बहुत कुछ नहीं मिलता. በጣም ብዙ አይገኝም አይደል እዛ Like this, like ልክ ground እንደዚህ beef, የገጠር like አፈር እንዳለበት Pawadi, this cattle, እንደዚህ like these እንደ Nangar እርሻ sadhu, እንደ ነንገር ሳዱ like Bajrang ልክ Bali. እንደ እግዚአብሔር በጅራንግ ባሊ लेकिन मैं किस I don't have the እንደዚህ አይነት ቃላቶች तो አልተጠቀምኩም अभी जो बोला से हिंदी እስቲ አሁን የተናገርኩትን በህንድ ትክክለኛው በልና አሳየኝ ልናገር በህንደኛ እሺ मेरी የኔ लेना बंद करो करेक्ट እሺ एंड የኔን ነገሮችን አቆሚ ያን ቃል ስጭኝ ምን ነበር ያልሽኝ को हिंदी में क्या कहते በህንደኛ ምን ነበር የሚሉት አክሰንት ማለት ባክሻ አንቺ ማታውቂው लगे उससे पूछते हैं वो गंजा ያ अंग्रेज था ना मिस्टर የመላጣው ሚስጥር እንዲያ ላይ सारी हिंदी फिल्मों में follow ሙሉ ህንድ ፊልም ላይ የሚሰራው የኔ በጅረም ገሎ የሚለው तुम यही हो ናዚ ነሽ እንዴ ऐसे नहीं किया सर አሃ አላሰብኩም እዚህ መሆንሽ ऐसा क्या बदल गया በሶስት ደቂቃ ውስጥ ምን ቢሆን ነው የተቀይሮ नोटिस नहीं किया አንተ እኔን እንደሌለው አድርገህ የቆጠርከው हमारे से मिला होगा አይ ብዙም ድራማ ትስሪ እንጂ እኔ ድራማ እየሰራው ነው पिछले 5 मिनट से चिल्ला 5 ደቂቃ ሙሉ እኔ እየጮኩ እየጠራው ነበር और तुमने मुझे सुना नहीं አንተ እኔን አልሰማኸኝም and I'm overreacting እና ደግሞ በጣም ድራማ አበዛው ነኝ ये इतनी आसानी से साइन नहीं करने वाली राघव በቀላሉ ይሄ የሚያልቅ ነገር አይደለም ራገብ इसकी तो शुरू से ही आदत है እቺ ከመጀመሪያውም मैंने बनाए काम को बिगाड़ देती መቼም ደህና ያለውን ስራ ማበላሸት ልምዷ ነው ምንድነው ይሄ ጥሩ አይደለም እያልክ ያለው ዝም በይ ይሻላል እባክህ አባቴ እኔን በዚህ ጊዜ እንኳን እኔ አድነኝ አጥፍቻለሁ እኔ ከዚህ በኋላ ይሄን ጥፋት አይደገመኝም እኔ ቤት የትኛውን ፊቴን ነው ይዤ የሚሄደው እባክህ क्या हुआ ምን ሆንሽ አንቺ क्या हुआ ምን ሆንሽ मिस मैं पीरियड እባክሽ እኔ ፌሪዴ አልመጣም अबे रुक አንቺ ቆይ ቁሚ रुक जा አንቺ ቁሚ እያልኩሽ ነው ነይ ቆይ तेरे साथ होगा तो तू क्या አንቺ ጋር ይሄ ቢፈጠር ምን ትይ ነበር መንገድ ትችያለሽ ለሱ ये पानी पर वापस ሄደሽ ተመልጊያለሽ ወደ ቤተሰብሽ ለእናት አባትሽ እናት አባት वो यार जब በቃ सोल्यूशन है तो प्रॉब्लम መፍትሄ እያለ ችግሩ ምንድነው माल रोड पे በቃ ማድረግ እዛ ሄደን እናስወርደዋለን I hate that word ጠለዋለሁ በቃ ያንን but I love you ግን እኔ አንቺን ነው የምወደው
ስሜ ምን እያሰብሽ ነው? यही कि ይሄኗ कितनी अजीब सी शादी है ये የሚገርም ጋብቻ ना ነው። कोई बैंड बाजा ምንም ना ባንድ रिश्तेदार የለ፣ ዘመዶች ना የሉም፣ साड़ी ምንም ना የጋብቻ मेहंदी ቀሚስ የለም፣ मुझे पता ይሄና ፕሮግራም የለም። አቅ ነበር अठत्तरी ኧረ እባክሽ मेहंदी पे आंसू देना እንዴ अपशुभ होता है ይሄናው ላይ እኮ होली के रंगों पर आंसू गिराना अपशकुन होता है। ይኸውልሽ እንደዚህ እንባ ማፍሰስ ጥሩ አይደለም። Relax, Radhika, your mind's overworking. ይሄ yours is bloody rusted ይሄ አንተ ነው። come on እባክህ body language ही देखी አላየም እንዲያነጋገሯል። ይሄ ምን ኬሚስትሪ ይመስላል? you really that nice የምርህን አንተ ይህን ህይወት ትፈልጓለህ? You're just good friends. ጥሩ ጓደኛሞች ነን፣ በቃ ሌላ የለም። friends ጓደኛ right ትክክል ነህ። हाँ तो शुरुआत तो वहीं से होती है ना ያው ከዛ ድሮ እኮ ነው የሚጀምረው አይደል? እንዴ ከጓደኝነት። እሺ ንገረኝ ነገር तुम्हें क्या लगता है አንተ ምን ይመስላል? पिछले 7 सालों से तुम्हारे सारे दोस्त 7 አመት ሙሉ ጓደኞች እንደዛ ይጠብቁሃል? Boston and you moved on አንተ ነህ ይሄንን ጥለህ she's been ሄድከው here all these years ማለት alone እነዚህ እዚህ ጋር አሉ በጣም ብቻቸውን። and she wouldn't come on उसकी लाइफ है, ይሄ እሷ ህይወት ነው፣ जो मर्जी करे। እንደፈለገች हाँ, ታድርግ። लेकिन कर नहीं सकती ना ግን ማድረግ አልቻለችማ። because you ምክንያቱም set her free አንተ ነህ ነፃ የሆንከው እንጂ እሷ አይደለችም። पिछले 3 दिनों से बोल रही हूँ 3 ቀን ሙሉ እኮ እየነገርኩ ነው ራገብ። ይኸውልህ እሷን የፍቺ ወረቀት ላይ አስፈርም እያልኩ ነበር። እዚህ ዋናው ዓላማችን የመጣንበት ምክንያት ለምንድን ነው? እዚህ የመጣ ነው tell me ንገረኛ። ለምን ነበር እዚህ የመጣ ነው? फिर से भूल गए ना ድጋሚ ረሳኸው አይደለ? मुझे रोज लड़ना तो नहीं भूलते ከኔ ጋር ሁሉ ጊዜ መጣላቱን አትረሳም። तो ये कैसे भूल जाते ታዲያ እንዴት ይሄንን ትረሳዋለህ? हाँ? telling you, Raghav, እየነገርኩ ነው ራገብ። ये अगर आज नहीं हुआ ना ዛሬ ያስፈርመህ ይዘህ ካልመጣ तो कभी नहीं होगा መቼም ልታረጓት አትችልም ከዚህ በኋላ። अमित, አሚት राघव, ራገብ मॉर्निंग, እንደምን አደርክ? मॉर्निंग, ደህና አደርክ? कैसा है? እንዴት ነህ? मैं ठीक हूँ, तू कैसा है?
ደህና ነኝ። አንተ እንዴት ነህ? ደህና ነኝ። मैं बस वो እኔ कुहू से मिलने जा रहा था। ጉን ለማግኘት እየሄድኩ ነበር። तू जानता है कुहू कहाँ है? የት እንዳለች ታውቃለህ? ጉ राघव, ራገብ कुहू कोई जड़ी बूटी नहीं है जो किसी दुकान पे मिले। ጉ እኮ እንደፈለግከው በማንኛውም ሱቅ የምትገኝ አይደለችም። ደውለህ አትጠይቃትም የት እንዳለች? प्रॉब्लम है। ያ እኮ ነው ችግሩ። ስልክ ቁጥሯ የለኝም። मुझे लगा कि तुझे तुझे मालूम होगा कि አንተ ታውቅ ይሆናል የት እንዳለች ብዬ ነው። ትንሽ क्यों? ምን ነው ለምን ፈለካት? क्यों इन द सेंस आई እንዴ? मीन ምክንያቱም तू और कुहू आई मीन यू गाइस आर सो አንተና ኩ तुम दोनों एक दूसरे के दोस्त हो। ሁለታችሁ ጓደኛሞች ናችሁ እና तो እና वैसे भी ये बुक्स እንደዚሁም उसके लिए ही तो लेके जा रहा है। ለሷ ነው አይደል ይሄን राघव ካርቱን ይዘህ እየሄድክ ያለው? ምን መሰለ ጉን ቤት ነው ያለችው። बच्चों का टिफिन पैक कर रही है। የልጆችን ምግብ ምናምን እየሰራች ነው። The hell do you want with her? እንደዚህ ምን ለማድረግ ነው ከሷ तेरा ጋር? उसका कुछ चल रहा है क्या? ምን ነው ከሷ ጋር ግንኙነት አለ እንዴ? चल रहा है तो ቢኖረኝስ ግንኙነት ከሷ ጋር? पहले बता। አይ መጀመሪያ ንገረኝ፣ चल रहा है क्या? አለ ወይ ከሷ ጋር ግንኙነት? तो कुछ नहीं है। ቢኖረኝስ? አይ ምንም፣ मुझे क्या फर्क पड़ेगा? ምን ያገባኛል እኔ ከሷ ጋር ምንም ቢያገናኝ? कितना बड़ा कुत्ता है तू। ምን ያህል ትልቅ አንተ ውሻ ነገር ነህ तुझे कुहू नहीं चाहिए। አንተ። ጉን ये አትፈልጋትም። भी नहीं चाहता कि वो किसी और की हो। እሷ የሌላ ሰው እንድትሆን ደግሞ አትፈልግም። You know what your problem is? ታውቃለህ ችግር ምን እንደሆነ ራገብ? तू कुहू को खुश አንተ नहीं देगा। ጉን በደስታ አታኖራትም፣ ደስታ ትሰጣትም። ሌላ ሰው ደስታ ሲሰጣት बर्दाश्त नहीं होता ना। አንተ ደግሞ ይሄን አትታገስም አይደል? አሁን ንገረኝ ምንድን ነው? ምን አለ እሷ የኔ በሆነች ኖሮ አሳይህ ነበረ ብትሆን ኖሮ። አንተ वो एक ऐसी लड़की है ጉ እኮ እንደዚህ አይነት ሴት ነች። ማንም ሰው አይቶ እኮ እሷን ሊያፈቅራት ይችላል ማለቴ ነው። She's stupid. እሷ አንድ ማትረባ ደደብ ነች። Unfortunately, अब መቼም እስካሁን ድረስ हराम की ትልቁ አንተን ነው። እስካሁን ድረስ ይመለሳል ብላ እያፈቀረች ያለችው የምጠብቀው። አሁን አገኘ ተደሰትኩ። እውነተኛውን अब जा ሂድ፣ አሁን जाके उसे डिवोर्स दे दे। ሂድና ፍቺው ጠይቃት እባክህ። ከዛ በኋላ ሁሉንም ግራ ማጋባቱን አቁም። हाय हाय ሰላም ሰላም። तुम ही फ्री बना। እስቲ Can you ask Kufu ma'am to come here, please? ጉን ወደዚህ እንድትመጣ ትጠይቅልኛለሽ? चलो खड़े हो जाओ सब लोग इसके እሺ ቆሙ፣ አጨብጭቡለት። ጉ እህቴ፣ अंकल አጎቴ መጥቷል። አጎቴ आने वाले थे ነገ ነበረ እኮ እመጣለሁ ያለው። 5 मिनट के लिए बिठाओ 5 ደቂቃ ጠብቀኝ በይው። እሺ ሂጂ። बाला ባላ बाला ባላ፣ अंकल के लिए कड़क चाय बना እስቲ के लाओ ለአጎቴ አንድ ሻይ और አፍላና नाश्ते का टाइम हो गया उनको እና जाके एक छोले भटूरे लेकर आना होगा। ለቾሬ ቦተሌም ይዘህለትና ለነሱ ከሽንኩርት ጋር Mr. दालमी आज भी तुम्हारे फेवरेट है। ዛሬም ይኸውልሽ ምርጫሽ ነው አይደለ? እነዚህን ሁሉ አዎ፣ ከመጀመሪያውም እንደዚህ አይነት ነገር በጣም እወዳለሁ። አንተም विजय दीनानाथ चौहान ቪጄ इसी बात पे गुस्सा ጆሃን በትንሽ ነገር ትናደዳለህ። አንቺስ? आज भी असरा नहीं हो। हर बात पे हंसी। ዛሬም እንደዚህ እንደ በፊቱ ሁሉ ጊዜ መሳቅ ነው በማንኛውም ነገር። चलो እንሂድ። हाँ बाय እሺ ቻው፣ እንገናኛለን በኋላ። हेलो ሄሎ፣ क्या? ምን አልሽኝ? तुम यहीं रुकने वाले हो እዚሁ ነው እንደምቆመው? वो मेरी አይ गाड़ी የኔ का टायर पंक्चर हो गया। ጎማ ተንፍሶብኝ ነው። तो ታዲያ कैसे लो बेटा ትንሽ कार अपने आप वापस फूल जाएगा እዛው ጠብቀው ጎማው ራሱ मैकेनिक तो स्वेटर बोलते हैं ንፋስ ያገኛል እንዴ? መካኒክ ጥራና እንጂ ወይ ደውል ጥራ साथ में बैठ के नाक फुलाते हैं ወይ በአንድ ላይ सही हो ተቀምጠን जाएगा मामला እንሂድና ከዛ በኋላ መልሰን እናስተካክሏለን። ትክክል ነው ሀሳቤ? वैसे हमें काम क्या था मुझसे ለምን ነበር የፈለከኝ እኔን? क्या हुआ ምን ሆንክ? तेरा क्यों बज रहे हैं चेहरे पे ምን ነው ደነገጠ? देख के चलो प्लीज। እባክሽ እያየሽ ज्यादा नहीं ንጂ። तो 3-4 लड़कों को ही तो उड़ाया है
ምን इतनी अनसेफ ड्राइवर भी नहीं हूँ। 3-4 ሰዎች ብገጭ ነው? ይሄን ያክልም अरे वो መጥፎ अमीर ሾፌር बेचारा አይደለሁም። 10 लोगों ይኸውልህ की फैमिलीज को रिश्वत देते देते ही कंगला हो गया। ያ አሚር ታውቀዋለህ? እሱ ሰዎችን ገጭቶ በቃ ለቤተሰቦቹ ጉቦ እየሰጠ ምን ባዶ ቀረ። የአንቺ ነገሮች ሁሉ እየባሱ ነው नहीं ባነጋገሮችሽ። रखना चाहिए। ምን ነው አንተ माስቀመጥ አልነበረብኝም? हाँ बोलो ተናገር እንጂ फर्क पड़ता है। तुम आगे देख के አንቺ እያየሽ ልጅ እባክሽ። አንቺ አብደሻል እንዴ? ያምሻል? सामने पत्थर पड़ा था। ፊት ለፊት ድንጋይ ነበር እባክህ። ለዛ ነው አውቄ አይደለም። አቁሚ አቁሚ አቁሚ፣ እስቲ አቁሚ። ቆይ ये पिंकी टॉकीज अब तक क्या पे እንዴ የፒንኪ ቶኪ እስካሁን ድረስ አለ እዚህ ይታያል። के 7वीं अजूबे की लिस्ट में शामिल होने वाला है। ያው በዚህ ዓለም ውስጥ ሁሉም ሰዎች ተካፋይ ይሆናሉ። አሁን የትኛው ፊልም ነው የሚታየው? मैडम क्या कमरा है क्या कमरा है? እመቤት ምን አይነት ክፍል ነው? ክፍል ክፍል መኪና ከመኪና ባህር 24 ሰዓት ሙሉ እንዴት ነው ክፍሉ? ጥሩ ነው። यहाँ तो मैं እዚህማ भूत की कहानी लिख सकती हूँ। አንድ የመንፈስ ታሪክ መጻፍ እችላለሁ። ምንድነው? ምን ሆንሽ? ኮኮ በረሮ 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 अरे यार तुम लोग እንዴ रहने का क्या लोगे እናንተ ምን እያደረጋችሁ ነው? हम हिंदुस्तान ही काफी है या जगह አንድ ህንዳዊ በቂ ነው እዚህ። አንተ ምንድነው ዝም አትሉም እንዴ? इट्स सो फनी आई मीन 5 साल हो गए बाद 5 ዓመት ሆነ ግን आज भी मुझे हर सीन बहुत अच्छे से याद है እያንዳንዱን ነገር ትወናውን በደንብ አስታውሰዋለሁ ካየሁት ፊልሙ። उनको याद रखने के लिए देखने की ለእነሱ जरूरत እኮ ही नहीं पड़ती। ለማስታወስ ማየትም አያስፈልግ አይደለም አይደል እንዴ? So tell me, እስቲ ንገረኝ፣ राधिका कब मिली? ራዲጋ መቼ አገኛት? 3 साल पहले ከ3 ዓመት በፊት። और እና प्यार कब हुआ? መች ፍቅር ያዘ? पता नहीं አላወቅኩም። मैं ये सब कैलकुलेट नहीं करता ይሄን ሁሉ እንኳን አላስበውም። प्रपोज किसने किया? ማን ነው የፍቅር ጥያቄውን የጠየቀው? እኔ ነኝ። सुंदर है बहुत। በጣም ቆንጆ ነች። इसलिए प्यार नहीं किया ለዛ ብዬ አይደለም ያፈቀርኳት። राधिका ራዲካ बहुत समझदार थी አዋቂም ነች። कभी कभी बेवकूफी करने में भी बहुत मजा आता है। አንዳንድ ጊዜ ሞኝ መሆንም እኮ በጣም ደስ ይላል። कुहू तुम ጎ አንቺ አሁን अब बच्ची नहीं रही ልጅ አይደለሽም። रोना था और አንተስ? तुम तो पैदा ही अंकल हुए थे। አንተማ እንደተወለድክ እኮ ነው አጎት የመሰልክ። ግን እኮ አንተም ፍቅር እኮ ይዞ ነበር ራገብ። फिराज Really? የምርህን ነው? ምን እሷ ተጫዋች ቀልደኛ ነች? አዎ ረጋ ያለች። मैं राधिका से बहुत प्यार करता हूँ ራዲካን በጣም አፈቅራታለሁ እና እሷም እኔን። हम እኛ एक दूसरे के बगैर एक አሁን አንድ ሁለታችን ተለያይተን መኖር አንችልም። और सारे मिनटों में እንዳለ क्या एक भी पल होता है राघव? አንድ ቀንም ይባላል። याद करो አስታውስ እስቲ። क्योंकि जो याद नहीं वो पल ही नहीं। ያ ትዝታ አይደለም ቀኖችም አይደለም ያሳለፍናቸው። सरप्राइज। ሰርፕራይዝ Where have you been, Abhi? राधिका ራዲካ
जा रही हो? የልትሄጂ ነው? राधिका कहाँ जा रही हो? ራዲካ የት ልትሄጂ ነው አንቺ? अब उससे कोई फर्क नहीं पड़ता አሁን ከዚህ በኋላ ምንም ትርጉም የለውም። बस जा रही हूँ በቃ ልሄድ ነው። እባክሽ Let me explain to you. ቆይ ላስረዳሽ። እባክህ ራገብ፣ You never stop loving አንተ ምንም ልታቆም አትችልም። በቃ በፍቅር ጉሩ जो सब मेरे साथ नहीं አንተ መቼም ከኔ ጋር የሌለው ነገር ቀልበህ ሁሉ ነገር ከሷ ጋር ነው ያለው ቀልበህ። Boston में मैं अक्सर सोचती थी እኔ በቃ ይሄን ነበር ሳስብ የነበረው። ये लड़का दिल से खुश क्यों नहीं है ለምንድን ነው ይሄ ልጅ ከልቡ ደስተኛ የማይሆነው ከኔ ጋር ሲሆን? जाके समझ आया አሁን ገባኝ። በቃ እዚህ ስመጣ दिल तो तुम्हारे नहीं था ना ፍላጎት አንተ ይሄ ነው አይደለ? मसूरी में ፍላጎት እሷ ላይ ነው አይደል? አይደለም። You're getting all of this wrong. አንቺ እየተሳሳትሽ ነው። እባክሽ እድል ስጭኝ አንዴ ላስረዳሽ። राघव ራገብ listen to me ይኸውልህ እኔን ስማኝ። ना तुमको किसी और से प्यार कर सकते ጎ ሌላ ሰውን ማፍቀር አትችል፣ हो ना ही तो አንተም ሌላ ሰው ማፍቀር አትችልም። so please እባክህ ስለዚህ दुनिया को धोखा देना መቼም बंद करो ይሄንን ሰውን ማታለል ዓለምን ማታለል አቆምና ራስህንም አትሸውድ። राधिका ራዲካ राधिका तू मेरा पास है. ራዲካ मैं तुम्हारे साथ हूँ. እኔ ካንቺ ጋር ነኝ नो राघव አይደለም ራገብ? यही तो प्रॉब्लम है ይሄ እኮ ነው ችግሩ። मेरे साथ नहीं አንተ ከኔ ጋር አይደለም፣ आज भी घूमने साथ ዛሬም ከሷ ጋር ነህ። ስለዚህ እኔ ለቅቄ እሄዳለሁ። ራገብ आज तक तुमने पापा से नहीं मिलाया እስካሁን ድረስ አባቴን አላገኘኸውም፣ लेकिन जब मिलोगे ግን ስታገኘው तो प्लीज बोलना እባክህ ይሄን ንገረው። कि मैं भी अच्छी लड़की थी እኔ በራሴ ፍቃድ እንድተውኩ वो चली गई. ሄደች እሷ። पार्टी करें? हाँ. እንዝናና። फिर से एक बार मेरी लाइफ बर्बाद कर दी. ድጋሚ አንቺ የኔን ህይወት አበላሸሽ። እኔ ምን አደረኩኝ? तुमने क्या किया? ምን አደረግሽ አንቺ? दिमाग खराब कर दिया. ልጅ ጭንቅላቴን ረበሽ፣ አበላሸሽ። ራዲካንም और मेरा भी. የኔንም። मैं मसूरी आया था सिर्फ እኔ የመጣሁት እዚህ እኮ የፍቺ ወረቀት ላይ ላስፈርምሽ ነበር የመጣሁት። तुम्हें लोगों को झांसे में डालने के अलावा አንቺ कुछ आता भी है? ሰዎችን ሌላ ችግር ውስጥ ከመክተት ሌላ የምትችልበት ነገር አለ? इल्जाम लगाने አንተ ሌሎቹ ላይ ስም ወንጀልን ከዚህ ሌላ አታውቅበትም? करके रखा है क्या मैंने ምን ነው እኔ አግቻለሁ እንዴ? አንተን मार कर जबरदस्ती ቀጥቅጬ ያስገደድኩ እንዴ ከኔ ጋር ጊዜን አሳልፍ ብዬ? तुमने वही किया አንተ ያን አደረግ። አንተ የምትፈልገውንስ? आज भी और साथ ዛሬም ከ7 ዓመት በፊትም ምክንያቱም አንቺ ነሽ ያዋሸሽኝ። आज भी ዛሬም और साथ साथ पहले भी ከ7 ዓመት በፊትም क्या हो गया ምን ሆንሽ? प्रेग्नेंट हो गई है क्या ድጋሚ ያረገዝሽ? አይ ፔሬድ መጥቷል። ምን አልሽ አንቺ? Not my period ፔሬድ መጥቷል። टट्टी जल्दी चल अरे अरे नहीं, आप लोग तो चिगर- समझ नहीं रही አንቺ मैं तो አልገባሽም። pregnant थी नहीं እኔ እርጉዝ አልነበርኩም። I'm panicked አዎ ቆይቶብኝ ነው። मेरी डेट 2 हफ्ते डिले हो गई ठीक है 2 ሳምንት ስላለፈብኝ ነው እና አንዳንድ ጊዜ ዘግቶብኝ ይመጣልና ደንግጬ ነው ምናልባት ያገባሽው። አንቺ እያስረዳሁሽ አልነበር እንዴ? ምን ላድርግ ታዲያ በዛ ሰዓት? ራገብ አንቺም ነበርሽ እኮ በተወሰነ ሰዓት ላይ በቃ አልገባኝም ነበር። እኔም አልገባኝም። ራገብ You're not pregnant. አንቺ እርጉዝ አይደለሽም? नहीं አይደለሁም I gave up my scholarship. ማለት እኔ ስኮላርሺፔን አጣው። I'm sorry በጣም ይቅርታ። I thought I was pregnant እኔ ማለት የምመስሎኝ ነበር። አጠፋው። አጠፋሽ? I married you, Kuhu. እኔ እኮ አግብቼሽ ነበር። मेरी बीवी हो. አንቺ ሚስቴ ነሽ። तुम जानती हो कि ये लोग scholarship ታውቂያለሽ देते መቼም हैं लोगों को ስኮላርሺፕ शादीशुदा है. አይሰጡም ባለትዳር የሆነውን ሰው። और तुम कह रही हो አንቺ ደግሞ मैं घबरा गई እኔ ፈርቼ ነበር። ፈርተሽ ነበር አይደለ? በአንቺ ፍርሃት ምክንያት የኔ ህይወትስ ምን ላይ እንደገባው ተመልከች። ለምን እንደዚህ አትናገር? እና ምን ልናገር? እንዴት ላውራ? tell me ንገረኝ እስቲ። अब तुम्हारी वजह से
አሁን ባንቺ ምክንያት እኔ እዚህ መኖር አለብኝ እዚህ መዝዱሪ ውስጥ मिस्टर दानिया के साथ ከሚስተር ዳንኤል ጋር तो वन थिंग आई कैन ओनली डू አንቺ ይኸውልሽ አንድ ጊዜ እንኳን አታስቢም እኔ ምን ማድረግ እንዳለብኝ हम कुछ कर ይኸውልህ የሆነ ነገር መፍትሄ እናወጣለን किसी को पता तो है नहीं ማንም ሰው እኮ አያውቅም ለማንም አንናገርም और तुम किसी አንቺ ለማንም አትናገሪም በዚህ ጋብቻ ላይ ሚስተር ዳልቪያ यार फ्री है लंच के लिए क्योंकि ለምሳ ነፃ ነህ እንዴ እኛ ነገ እናውራ አሁን ቾክ እያለሁ እባክሽ ቆይ እንጂ ነው የምትሄደው वैसे भी यू हैव टू टेक अस टू द क्लब हाउस አንተ ወደ ክለብ ሃውስ መሄድ አለብህ መቼም በዚህ ነገር ላይ ማ አንተ እሺ አትልም ምንድነው योर ट्रीट ब्रो እንዴ अगर आज यहाँ नहीं አንተ ዛሬ እዚህ ባትኖር ኖሮ አንተ ከጉጋ አትኖርም ነበር मैं समझा नहीं አልገባኝም ምን ለማለት ፈልጋችሁ ነው አንተ አታውቅም እንዴ ये सारी प्लानिंग ना हम ይሄ ፕላኑን እቅዱን እኛ ነን ያቀድነው አንተ ጎን እንድታፈቅራት हमने बनाई እኛ ነን እኮ ይሄን እቅድ ያቀድነው एक सेकंड के लिए भी नहीं रुके तुम ለአንድ ሰከንድም እንኳን አልጠበከኝም एक बार भी मेरी बात አንድ सुनने के ጊዜም लिए एक सेकंड አንተ के लिए भी नहीं रुके የኔን ነገር እኮ ለመስማት አልጠበከኝም एक बार भी मुझे ये मौका नहीं दिया እድልም तुम्हें አልሰጠኸኝም बताने እኔ ላንተ እንድነግርህ አዎ का। तुमसे प्यार करवाने አንተን में मुझे बहुत प्लानिंग ለማፍቀር እነሱ በጣም አቅደው है। ነበር मेरे प्यार में कोई प्लानिंग नहीं ግን የፍቅር ፕላን አይደለም अगर የነበረው होता ቢሆን तो ኖሮ कहीं और होती मैं ሌላ ቦታ ነበረ መሆኑ ከሌላ ሰው ጋር ነበረ आप गधों की तरह तुम्हारा इंतजार እዚህ नहीं करती ቁጭ ብዬ አልጠብቅህም ነበር እኔ አንተን እኔ አልኩሽ मार मार के तुम्हें यहाँ पे मैंने रखा እኔ አስሬ እዚህ አስቀመጥኩሽ मैंने तुमसे कहा था तुम እኔ እኮ ላንቺ ነግሬሽ ነበር ገው पसंद नहीं है እኔ ውሸት አልወድም ይሄን ደግሞ ደጋግሜ ነግሬሻለሁ ታውቂያለሽ ምን እንደሆነ አንቺ በጣም ውሸታም ነሽ तुम क्या हो አንተስ ምን እንደሆንክ ታውቃለህ एक नंबर के डरपोक አንድ ቁጥር ፈሪ ነህ አንተ उस दिन भी सिर्फ अपनी स्कॉलरशिप የዛኔ የስኮላርሺፕ ነበር ያስጨነቀ ስለ ራስህ ብቻ ነበር ስታስብ የነበረው አንድ ጊዜ አንተ ስለኔ ያስባል እንዴ मैं अपने माँ बाप को क्या እናትና बोलूँगा? አባቶቼን እኔ ምንድነው የማሳያቸው ፊቴ मैं अपनी የትኛው ፊቴ शादीशुदा जिंदगी के साथ जाऊंगी कहाँ? እኔ እንዴት ነው አግብቼስ ወዴት የምሄደው तुम चले गए አንተ ሄድክ और तुम्हें कोई और मिल አንተ ሌላ ሴት አገኘ मैं यहीं रही እኔ ግን እዚህ ቀረው and lived as your wife ታውቃለህ እና ደግሞ मुझे नहीं पता था कि तुम वापस ተመልሰህ እንደምትመጣ እኔ አላውቅም ነበር ከነጨራሹ እኔ እዚህ ከማን ጋር እኖራለሁ አልኖርም በህይወት ነህ ወይስ ሞታል እንኳን አላውቅም ነበር ግን እኔ አንተ ያንተ ሆኜ ቀረው በቃ डिवोर्स ही चाहिए ना तुम्हें ፍቺ ነው አይደል የምትፈልገው አንተ खामोशियाँ हैं चारों सू अब दिल की कैसे को करे नश्तर तेरी यादों के कैसे बता दिल सहे हर गम पीऊं फिर से जीऊं हर गम पीऊं फिर से जीऊं तू निगाहों के जो फासले ና አሁን አንተ አድጋል አንድ ቀንማ ከአባት ጋር መጠጣት አይቀርም ነበር
ቺርስ अब मुझसे कुछ पूछिए ምንም ነገር አትጠይቀኝም जिनसे प्यार करते हैं उनसे सवाल जवाब नहीं किया መቼም ያው የምትወደውን ሰው እኮ ጥያቄ ምናምን አታቀርብለትም ዝም ብለህ አንዳንድ ነገሮች ብቻ ነው የምታጫውተው इतनी आसानी से आपको कह दिया ना እንዴት በቀላሉ አንተ ይሄን ተናገርኩ አይደል इतने मीठे बोल इतने प्यारे बोल है ना ምን ያህል ስታወራው ጣፋጭ ነው ደስ ይላል አይደል ተወዳጅ जो ነው भी सुनेगा वो ለሚሰማው ግን የሚገባው विलन में ही ጠላቱ እኔ ነኝ मैं जानता हूँ तुम मुझसे አውቃለሁ አንተ ከኔ उस बात से नाराज हो जिसके बारे में मुझे सिर्फ सुना है በሰማው ነገር ላይ ብቻ ስለኔ አንተ ተናደብኛል कल कौन गलत था ትናንትና ማን ነው कौन सही ያጠፋው ትናንት ማን ነው ትክክል የተናገረው በዚህ ላይ ካለፈ በኋላ ምን ትርጉም አለው ምን ትርጉም አለው क्या फर्क पड़ता है मिस्टर ምን ትርጉም አለው ነው የምትለው आपने मेरी माँ को छोड़ा አንተ እኮ እናቴን ትተሃታል इतने साल मुझे उनसे दूर रखा ብዙ और አመት आपके ሙሉ लिए क्या ከሷ फर्क ለይታ አኑረኸኛል पड़ता? በዚህ ላይ ደግሞ ምን सब ትርጉም होने አለው के ትላለህ बाद ይሄ ሁሉ ከሆነ በኋላም आप सोचते हैं कि मैं አንተ ये सब भूल जाऊं ይሄ ሁሉ ነገር እንድረሳው ትፈልጋለህ በጭራሽ मैंने ये नहीं कहा कि तुम भूलो। አንተ እርሳው አላልኩም ይሄንን ነገር मैं सिर्फ ये चाह रहा हूँ कि अब तुम बड़े हो गए ይኸውልህ እኔ የማሳውቅ አንተ ትልቅ ሆናል አሁን አድገሃል वो मत करो जो ያንን हमारी አታድርግ जिंदगी में በእኛ ህይወት ውስጥ የተፈጠረው ነገር आज के बारे में सोचो दैट इज द रीजन ስለ ራዜው በእኛ ምሳሌ ወሰድና አስብበት እያልኩ ነው እባክህ ሚስተር ዳቪያ 7 አመት ሙሉ እኮ ያን እያረክ ነው हम वही कर रहे हैं आज वापस एक और बार ተመልሰን ያው ተመሳሳይ እያደረግኩ ነው በቃ ከሷ ጋር መጣላት ብቻ ሁሉ ጊዜ ደግሞ ታውቃለህ ይሄ ये बातों को ሁሉ ጊዜ clarify नहीं कर ነገሮችን सकते। እንደዚህ ये हमेशा ተቀራርበን धुआं धुआं ማውራት क्या አንችልም बातें करते हैं। በቃ በመጥፎ ነገር ነው የምንረዳው There is a lots of clarity. አዎ There's complication. ይሄ I'm ነው not complicating anything. ምንም ነገር አይደለም ይቅርታ It's not as simple ይሄ ቀላል አይደለም as black and white. በዚህ በነጭና በጥቁር መሀል የሚታይ አይደለም Life is too short. ህይወት እንደዚህ ነው በቃ जो हो गया सो गया. የሆነው ሆኗል በቃ आगे बढ़ो. አሁን ቀጣዩን ነው አንተ ማየት ያለብን मैं नहीं चाहता जो हमारे साथ हुआ तुम लोग के नहीं हो. ከኛ ጋር የሆነው በእናንተ ህይወት ውስጥም እንዲሆን እኔ አልፈቅድም को तुमसे बहुत प्यार करती है. ጎ አንተ በጣም ትወድሃለች उसने जो भी बेवकूफियां की है እሷ ማንኛውም ሞኝ ብትሆን पाने के लिए की. ምንም ነገር ያደረገችውም ነገር ቢሆን ግን አንተን ለማግኘት ነው ያደረገችው እሷን ይቅር በላት हम को के बारे में जानते थे. አንተ ስለ ጎ ሁሉ ነገር ታውቅ ነበር हमारा एक ही बेटा. አንድ ልጅ እኮ ነው ያለኝ እኔ हम उसके बारे में सब खबर रखते हैं. ስለሱ ሁሉ ነገር መረጃ እያንዳንዱ ክትትል አደርጋለሁ 7 साल से वो लड़की 7 አመት ሙሉ ያቺ ሴት बिना किसी रंज की बिना किसी शिकायत ያለ ምንም सिर्फ तुम्हें ቅሬታ प्यार करती ያለ ምንም ነገር አንተን አፍቅራን है. የተቀመጠችው उसे अपना लो. ስለዚህ እሷን የራስህ አርጋት उसे घर ले आओ. እሷን वदዚህ ቤት ይዛት ና कहो. ሂድ वापस आके मुझसे झगड़ा कर रहे ይኸውልህ ተመልሰህ ደግሞ እሷን ይዘህና ቀሪውን ጸብ ከኔ ጋር ትጣላለህ I love you, Dad. እወድሃለሁ አባዬ I always have. በጣም እወድሃለሁ
ይሄ ነው मुझसे बात करो እኔን አናግረኝ वरना पूरी जिंदगी ऐसे ही አለበለዚያ እድሜ ልክ እንደዚሁ ትሆናለህ እባክሽ በቃ ይመስለኛል पल सुनहरा देखो जिस पल በቃ ያን ቀን ባየሁት तेरा चेहरा ያንቺን መልክ አንቺ ከመምጣትሽ በፊት ሁሉ ነገር ተዘጋጅቼ እንድጠብቅሽ ነው እንደዛ አይደለም አንተ ፊትህን አይተሃል እንዴ ስሚ ካንቺ መቼም ይሻላል አንተ መጥበስ እንኳን እየተማርክ ነው እኔ ብዙ አመት እየጠበስኩ ነው የኖርኩት ተመልከች ይሄ የለበስከው ቲሸርት ያ ነው አይደለ ይሄኛው እንዴ ታሳውሻለሽ እንዴ